ስጃና አይ ላቭ ዩ ስጃና አይ ላቭ ዩ እወድሻለሁ ስጃና ሽበኩ ለ ወለሺ ታባን በቃ ጀማልን ተይውና እኔ እወድሻለሁ እኔ ስለ ያሸናፊ ልጅ ነኛ ጀማል ማፊ ግርግር ጀማል ማፊ ሱታል አንኩኝ ብዬ ለማላውራ አባለፊው ቢፎን መኖርና ማውራት ይለያል። ለእናንተ Inta, this is Pala. Sujana, I love you, Sujana. Sujana, I love you, Sujana, I love you. እወድሻለሁ ስጃና በአማርኛ እወድሻለሁ። ደግሞ የእናንተን ቋንቋ ተስተምሬ እመጣለሁ። ለማንኛውም ስጃና በቃ ጀማልን ተይውና እኔ እወድሻለሁ እኔ። ስለዚህ እኔ ደግሞ አባቴን ጠይቄ የኔ አባት እርግጠኛ ነኝ እንቢ እንደማይል እርግጠኛ ነኝ ማለት ነው። የጀማል አባቱም ቢያለኝ አይወደኝም እያልሽ ነበረ ስጃና። አና ከላም ባባ ባባ አና ማፊ ምሽክላ አና ዘዋጃንተ ሰዋሰዋ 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 ሱዛና የሰው ወሬ እንዳትሰሚ። አላ ከላም ከላም ሀዳ ከላም ነፈር ማፊ ኮይስ ማፊ ይስማ አና ይሁብ ዚያዳ ነፈርታኒ ማፊ ግርግር ጀማል ማፊ ግርግር ጀማል ማፊ ጀማል ማፊ አና በስ ነፈርታኒ ከላም ሙራድ ማፊ ኮይስ ማፊ ስማንተ ኮይስ ከላም ሲዳ አና ይሁብ ዚያዳ አንተ ቀጥል በሉ። ለማንኛውም ማለት ነው መቼም ይሄን ኮ ይሄን አማርኛ ታነብ ምንጂ ብታነብ እኔና እሷን አጣልታችሁ ነበረ። ግን ጥያቄ አለኝ። ፍቅር ለእናንተ ምንድን ነው? ፍቅርን መኖርና ማውራት ይለያል። ለእናንተ ግን እንዴት ነው? ለእኔ ፍቅር እንዲህ ናት። ወይኔ ጉዶኛለሁ፣ ወይኔ ጉዶኛለሁ። እንዴ ጭራሽ ሱጃና ይላብ ይላል እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ እንዴ? እኔ ሚስቴን ወደ ሀገር ቤት ላስገባ እያሰራሁኝ ጭራሽ ከሊ ወሊ ጀማል ይላል እንዴ? አንተ ሰምቻለሁ። ለማንኛውም ደርሼብሃለሁ። እንዴት ነው የምትጠግበው? በእናት አልቅሳ የምትሞት ልጅ ጭራሽ ደግሞ ልታስለቅሳት ጨምረህ። አይ አበሻ ወንዶች እኮ ጉደኛ ናችሁ። የበሰለ ካገኛችሁ እናንተ መች ታልፋላችሁ? አታገኝም። ይሄንን እሺ ነግሬያለሁ። አሀ እንጨት ላይ ሆኜ ነው የምዋጋሽ። መሬት ላይ ሆኜ ሳይሆን እንጨት ላይ ተንጠላጥልኝ ብሆን አለቅም። አንተ ሰውዬ አንተ ኮሌታን አስተካክል። ኮሌታ ተበላሽቶብሃል። እሺ እዴ ዘወር ብለህ በሌላ ሰው አይን እቺ ልጅ እንዳታይ ነግሬያለሁ። በሌሎቹ አይን ማለት ነው። እና ሰላም ውዶች እንዴት ናችሁ? ሊሰላም ናችሁ እንዴ? እሷ እንደዚህ ጀማል ሁሴን ብላ ህይወቷን ሙሉ ቆዳዋን አበላሽታ እኔ ልታጣ ነው? እንደዚህ ቀልድ አለ እንዴ? ሰውነቷ ላይ እኮ ነው የተሰራው እንዳይለቅ ተደርጎ ማለት ነው። እና ያልበላህን ወይ ደግሞ ያልተጻፈውን እያነበብክ ነው። ያልተጠራኸውን ሰደቃ ልበላ ነው መሰለኝ። አንተ ሰውዬ ተረጋጋ። ለማንኛውም እንዴት ናችሁ ውዶች? ሰላም ናችሁ ውድ ተከታዮች? ብዙ ኮሜንት እያየሁኝ ነው። ኮሜንት ላይ እንግዲህ እንኳን በሰላም ገባ ጀማል፣ ግን የልጅቷን ነገር አደራ። ምንድን ነው ቲክቶክ ላይ ስገባ እኔ ስለሌላ ነገር ስራ ጀምሬያለሁ፣ እንደዚህ ላረግ ነው፣ ብዙ ነገሮችን እያስተዋወቅኩ ነው፣ ግን የምታወሩት እናንተ ስለ ልጅቷ ነው። ብዙ ሰው ትላልቆቹም በቃ ምን ልበላችሁ አዋቂውም አዋቂ ያልሆነውም ብዙዎቻችሁ እየተቆጣችሁብኝ ነው ያላችሁት። እች ልጅ መላበላት እምባዋ ጥሩ አይደለም እያላችሁ ነው። እንዴት እንደምላችሁ ብቻ አላውቅም። አዎ እምባዋ ጥሩ አይደለም እንዳለ እያለቀሰች ነው። እስር ቤት ሁላ አመት ሙሉ ስታሰር
እች ልጅ ሁሌ እንደ ጮኸች ተስፋ ሳትቆርጥ እኔ እንዳልረሳ በሷ ነው የምታስታውሱኝ። በተለያየውን በሷ ነው ማለት ነው ጀማል እንዳይረሳ ያደረገችው ትልቅ ዋጋ የተጫወተችው ቲክቶክ ላይ እሷ ናት። ሌላ ሰው ስንቱ ረስቶኝ ስንቱ ረግጦኝ ሲሄድ እሷ ግን እኔን ፎቶ ይዛ ሁሌ ማልቀስ ነው። እና በቃ በቅርቡ ተመጣና ኢትዮጵያ ላይ አብረን ዘና እንላለን። በቃ ይዛን ዘና ብላችሁ እናንተም ይሄ አሁን እንደዚህ ጀማል ከሊወል ያለውን ልጅም ታቀርቡልኛላችሁ። በቃ እንደዚህ በባንዲራ ሆናማ የሀገራችንን ባንዲራ እንዲከፍ አርጋ በእኛ ስትደሰት ኳስ ተጫወት የሷ ደስታ ያውም በዚህ በኳስ ጨዋታው አለ አይደል ባንዲራውን ሰቅላ ደስታ ማለት ነው። ኢትዮጵያ እንኳን የዛን ግብጽ የተሸነፈች ጊዜ አለ አይደል ግብጽ እንኳን ተሸነፈች ብላ ማለት ነው። እስር ቤት ሲሆን ደግሞ እንደዚህ እጇን በሰንሰለት አስራ ብዙ ዋጋዎችን ከፍላለች። ስረኛ ሆነን ኪዙ ባላ ለብሳ አራ የሷን እንኳን ማውራት አልችልም። በጣም የሚገርም ስራ ነው የሰራችው እሷ እንኳን ያው ምን ልበላችሁ የሷን ውለታ ወይ ደግሞ እሷ የሆነችው በፍቅር ስንት ነገር ዋጋ እንደከፈለች በቃላቶች ለመግለጽ በጣም ይከብዳሉ። የምር እሷ የቀልድ አይደለም የምትቀልዱ የምር ነው። ፈጣሪ አያስወድደን ነው አንድ ሰው ከወደደ አያስወድደን ማለት ነው እንጂ ወደዳችሁ ከወደዳችሁ ማለት ነው። ፍቅር ማለት ትልቅ ጨለማና ትልቅ በሽታ ነው ሳታውቁት ካፈቀራችሁ። ይሄ አሁን የገንዘብ ወይ ደግሞ የስሜት ምናምን አይደለም። ችልጆ ያጊታይ ስሜት ፈልጋ አይደለም ወይ በእንደኛ ያብሻ አይሉም ገንዘቡን አይቶ አንድ ሰው ገንዘብ ሲኖረው መቅረብ ምናምን እንደዚህ አይነት ነገሮች ተነካክታ አይደለም። ዝም ብላ ቲክቶክ ላይ አየችኝ በቃ ከዛ ያዛት ያይሷን በመጀመሪያ ጀምራችሁ መከታተል የጀመራችሁ ሰዎች ቲክቶክ ሲጀመር መጀመሪያ ኢትዮጵያ ልጆች ብዙ ሀበሻ ሳይገባ ቲክቶክ ላይ እኔ ነኝ ያለሁት መጀመሪያ ላይ እን ቲክቶክ ራሱ እኔ ነኝ ያመጣሁት በሙዚቃ ምናምን ያቀናበርኩ መጫወት ማለት ነው። እና እሷ መጣች ይሄው እዚህ ቲክቶክ ላይ ስንት አመታችን ሳውዲ አረቢያ ራሱ በቃ ብሎ ተይዘን ይሄው እስር ቤትም አንድ አመት ተፍረጥረጠን እዚህ ደረጃ ደረስን። እና አያስወድዳችሁ የምሬ ነው። በሷም ሙዳት ያዙ አትሳቁ አያስወድደነው ነገ ሁላችሁም እንደዚህ ታለቅመን ሁላችሁም ስታለቅሱ ነው የምታድሩት። የጋራ ህይወታችሁ ላይ ወይ ደግሞ የምትወዱት ሰው ማለት ነው እንደዚሁ እንደሷ አለ አይደል እናንተ የምትወዱት ሰው በፍጹም ለእናንተ ጊዜ አይሰጥም አያወራችሁም አይደውልላችሁም። ግን እናንተ የሚወዳችሁ 24 ሰዓት ሲደውልባችሁ ትታችሁ ያንን ሌላውን ሰው ስለናንተ ማይስበውን ስለናንተ ጊዜ ማይሰጠውን ማይጨነቀውን ተከትላችሁ ያንን ነው የምትወዱት። እሷም አሁን እንደዛ ሆና ነው የሚደውልላት የራሷ ዜጋ ይኖራል የራሷ የሆነ የሚወዳት ሰው ይኖራል። ምን የሷ ዜጋ ብቻ ሳይሆን የኛ ዜጋዎች ራሱ በውስጥ ፈልገው ይጽፉላታል ይደውሉላታል። ግን እሷ የተያዘችው ከሌላ ስለሆነ በፍጹም ለማንም ቦታ አትሰጥም ማንንም አትሰማም ቢያርዷት ራሱ ማለት ነው። እና ማሻአላ መላላት አለው በቅርቡ ሰርፕራይዝ ወይ ደግሞ ፕራንክ አደርጋችኋለሁ ብዬ አስባለሁ። ቺቺኳ ጋር ሆኜ ይመቻችሁ ውድ ተከታዮቼ። እና አንባዋን ማብሳት ቀን ይደርሳል። ሰላም ሰላም ወይን ካም እንዲ this is palak anamapimalom please kalamoke anamapimalom ዳታለክስ ያይዙሽ thanks you my sweet love thank you so much but anamapi malum this is berberi malum belta malum berberi malum bliche malut habibi when mazu tinta sub comment sub inta when mazu inta no call ana no akil ana ipki ana ipki no akil inta maafi muskila okay inta kal ana akil ana num inta no kal ana no akil no num please sub comment sub ana maafi malam
I love you, I miss you, okay?